የኦባማ አስተዳደር ወደ ፍጻሜው እየተቃረበ በመጣ መጠን የዋሽንግተንና የመስኮብ ግንኙነት ከድጡ ወደ ማጡ እየተንሸራተተ ይበልጥ እየሻከረ ሲሄድ እያየን ነው እነዚህ ልዕለ ሐያላን ሆነው በቀዝቃዛ ጦርነት ውስጥ ለአመታት የኖሩ የምዕራብና የቀድሞ የምስራቅ ዓለም መሪዎች ሶቪየት ኅብረት ስትበተን ነገር የበረደ ወዳጅነታቸውም እየደራ የሄደ መስሎ ነበር ዛሬ ግን አሜሪካና አጋሮቿ በአንድ ወገን ሩሲያ በሌላ አንጻር ሆነው ሲላቸው በግልጽ በማይታዩ አውድማዎች ላይ መፋጠጥ ሲላቸውም በግልጽ መወራረፍና መጎነታተል ይዘዋል በርግጥ የሚያግባቡን አብረን የምንሰራባቸው እጅግ የበረከቱ መስኮች አሉ ብለው ሁለቱም ቢያምኑም ሽብር ፈጠራን መዋጋት አንዱ የጋራ ግንባር ነው ምናልባት የተፈጥሮ አካባቢ ደህንነት ጉዳይም የአንዱ ወገን ብቻ ስጋት አይደለም ድህነትና በልማት ማዝገምን መጋፈጥም ሌላው ሁለቱም የእኛ የሚሏቸው አጀንዳ ናቸው የኢንተርኔት ደህንነትም ቢሆን የአንዱ ወገን ብቻ ስጋት ባይሆንም ድብቁ የማይጮህ ፍንዳታዎች የማይታዩበት ጦርነታቸው ግንባር መሆኑን በተለይ የዋሽንግተን ባለሥልጣናት ድምፃቸውን ከፍ አድርገው ማሰማት ከጀመሩ ሰነባብተዋል በዚህ ጦርነት ውስጥ መስኮብ ጆቿን ዘለግ አድርጋ የአሜሪካን ዲሞክራሲ እስከመፈታተን ምርጫዎቿን ተአማኒነት ለማሳጣትና አለመረጋጋትን ለመዝራት እስከ መሞከር ደርሳለች ሲሉ ፕሬዚደንት ባራክ ኦባማና የአስተዳደራቸው ባለሥልጣናት ይከሳሉ በዚህ መስክ የእርሳቸውን ሀሳብ የሚጋሩት ዲሞክራት ጓዶቻቸው ብቻ ሳይሆኑ ከሪፐብሊካን የፖለቲካ ተቀናቃኞቻቸው መካከል ብዙዎች መሆናቸውን እያሳወቁ ነው ሩሲያ ባለፈው ጥቅምት 29 የተደረገውን የአሜሪካ አጠቃላይ ምርጫ ውጤት ለማዛባት አስባ እንደነበር እንዲያውም በኢንተርኔት ጣልቃ ገብታ ብዙ ሙከራ ማድረጓን አንስተው ለዓለም የተናገሩት ፕሬዚደንት ኦባማ አስፈላጊ በሆነ ጊዜና ቦታ የአጸፋ እርምጃ እንወስዳለን ያሉ ጊዜ እንደምን ይሆን ተሰናባች ፕሬዚዳንት አንካሳ ውዳክዬ ዳክዬ እንዲህ አይነት ዛቻ የሚያሰሙት መቼና እንዴት ስሊያደርጉት ነው የሚሉ ነበሩ በተለይ በብዙ ጉዳይ የፕሬዚደንት ኦባማን ሥራ ሁሉ አፈርሳለሁ እያሉ የሚዝቱ ተተኪ ተመራጭ ፕሬዚደንት አልጋውን ለመረከብ ቀናት እየቆጠሩ ባሉበት ሁኔታ ተመራጩ ፕሬዚደንት ዶናልድ ትራምፕ ሩሲያ እንዲህ አይነቱን ድብቅ የኢንተርኔት ወረራና ጥቃት ተግባር ፈጽማለች ብለው እንደማያምኑ በተደጋጋሚ ተናግረዋል ይሁን እንጂ የአሁኑ ፕሬዚደንት ኦባማ ትናንት የመጀመሪያውን እርምጃቸውን ወሰዱ በዚያ ሩሲያን በሚከሱበት የኢንተርኔት ድብቅ ወረራና ጥቃት ውስጥ ከሩሲያ ከፍተኛ መሪዎች ቀጥተኛ መመሪያ እየተቀበሉ ያስፈጽሙ ነበር ያሏቸውን 34 የሩሲያ ዲፕሎማቶችና የምስጢር ተልእኮ አከናዋኞች በሰባ ሁለት ሰዓታት ውስጥ አሜሪካን ለቀው እንዲወጡ አዘዋል ፔርሶና ኖንግራታ ይባላል በዲፕሎማሲው ቋንቋ ሲሉ ጠሯቸውና ግንኙነቶቻቸውን አቋረጡ ለመሆኑ የኢንተርኔት እንቅስቃሴዎች ፈታሾችና መርማሪዎች እገሌ እዚህ ቦታ እጁን አስገብቷል ለመቀሰር ሚያስችል መተማመኛ እንዴት ይሆን የሚያገኙት ይህ ሳይበር ስፔስ የሚባለው ግዙፍ የኢንተርኔት ህዋ የኢንተርኔት ሮቦት ወይም በአጭሩ ቦት የሚባሉ ግዳጆችን በራሳቸው የሚወጡ ሶፍትዌሮች ኮምፒውተሮች ላይ የተሠሩ ሥራዎችን የሚያበላሹ ወይም ኮምፒውተሮችን ከሥራ ውጭ የሚያደርጉ ቫይረሶችና የተለየ ተልእኮ የሚሰጣቸው የስለላና ሌሎችም ተግባራትን የሚያከናውኑ ማልዌሮች የውጊያ አውድማ የፍልሚያና የትንቅንቅ ግንባር ነው በዚህ የማን ማንነት ተለይቶ በማይታወቅበት ዓለም አጥቂህ ማን እንደሆነ አንጥሮ ለመለየት እኮ እጅግ ከባድ ነው ይሄ የፋንሲ ቤር ሰዎች ማንነት ተገልጦበታል ፋንሲ ቤር የድብቁ ኢንተርኔት ዓለም የስለላ ቡድን ነው በዩናይትድ ስቴትሱ የምርጫ ዘመቻ ሰሞን የዲሞክራቲክ ፓርቲውን የኢንተርኔት አካውንቶች ሰርገው እየገቡ ወረዋል የተባሉ አጥቂዎችን ማንነት ለማወቅ ሶፍትዌሮችን የፈተሸው ክራውድ ስትራይክ የሚባለው የኢንተርኔት ደህንነት ተከታታይ ቡድን መስራች አል ፔትሮቪች ናቸው የፋን ሲቤርን አሸራ አገኘን ያሉት እንደገና ዛፍ መብራቶች ወዲያውኑ ነው ብልጭ ያሉት ሁለት በየራሳቸው የምንቀሳቀሱ ተዋንያን የዲሞክራቲክ ፓርቲውን ብሔራዊ ኮሚቴ ሰርገው ገብተው ሲሰሩ አግኝተናቸዋል ሁለቱም የኢንተርኔት ሰርጎ ገቦች ታዲያ ከክሬምሊን ቤተ መንግሥት ጋር የቅርብ ንክኪ ያላቸው የሩሲያ አጥቂዎች መሆናቸውን ክራውድ ስትራይክ አስረግጦ ተናግሯል እዚህ ድምዳሜ ላይ መድረስ አሉ የክራውድ ስትራይክ መሪ ድሚትሪ አልፔትሮቪች የፖሊስ ሥራን የሚመስል ተግባር ነው አንድ ወንጀል የተፈጸመበት ቦታ እንደደረስክ ከስፍራው ላይ የጣት ሻራዎችን ትወስድና ቀደም ሲል ካለህ መዝገብ ውስጥ ገብተህ ከሚታወቁ ወንጀለኞች መካከል የሚመሳሰል ካለ ትፈትሻለህ እናም ሌሎች ማስረጃዎችን ትፈልጋለህ ያሰራሩ ዘዴ በአንድ ሌላ ባንክ ላይ ከተፈጸመ ዘረፋ ጋር ይመሳሰላል ወይ ይህንንም ታያለ የክራውድ ስትራይክ ምርመራም ተመሳሳይ የሆነ የቀመር ዝምድና ማግኘቱን ይናገራል ያ ቀመር ታዲያ እነዚህ ሩሲያውያን ቡድኖች ከተከሰሱባቸው የቀደሙ ጥቃቶች ጋር ተመሳሳይ መሆናቸውን መርማሪዎቹ ጠቁመዋል የጦር መሳሪያ አንድ ጊዜ ከሰራ ለአንድ ጊዜ ብቻ አይደለም የምትጠቀምበት ደግመህ እንድትጠቀምበት አብዝቶ ያማልልሃል እነዚህን ጥቃቶች ብዙ ጊዜ የሚያጋልጣቸውም እንዲህ አይነቱ ሁኔታ ነው እንግዲህ መሳሪያው በራሱ አሉ አልፔትሮቪች አንድ ፍንጭ ነው እንዴት ነው የተጠቀምክበት ሌላው ፍንጭ ነው እናም ክራውድ ስትራይክ በሌሎች ጥቃቶች ወቅት የተከናወኑ አድራጎቶችን አነፍንፎ መፈተሹን ተናግረዋል የቡድኑ ኃላፊ

የሩሲያን እንቅስቃሴ አስመልክተው አልፔትሮቪች ይቀጥላሉ የአንድን ጥቃት አድራሻ ማንነት የሚጠቁሙ ፍንጮችን ማግኘት ሰዓትን የመመልከት ያህል ቀላል ነው የሚሉት ፋየር አይ የሚባለው የኮምፒውተር ደህንነት ኩባንያ ባልደረባው ኒክ ሮዝማን ከቪኦኤው ስቲቭ ባራጎና ጋር በስካይፕ ተወያይተው ነበር የሩሲያን እንቅስቃሴ ስንመለከት አጥፊዎቹን ወይም ሰላዮቹን የኢንተርኔት ቀመሮች ወይም ማልዌሮቹን ያቀናበሯቸው በሞስኩና በሴንት ፒተርስበርግ የጊዜ አቆጣጠር ክልል ነው የቻይናውያን ኢንተርኔት ጥቃት እንቅስቃሴም እንዲሁ ነው አንድ የኢንተርኔት ሰርጎገብ ወይም ጥቃት አድራሽ እየተንቀሳቀሰ ካለ ገብተን እንፈትሻለን ብዙ ጊዜ የጥቃት ተግባራቸውን የሚያከናውኑት ከጠዋቱ ሶስት ሰዓት እስከ ቀኑ 11 አንድ ሰዓት ነው ይሁን እንጂ የጊዜው ጉዳይ እጅግ አንገብጋቢ ነው ብለው እንደማያምኑ አንዳንድ ተጠራጣሪዎች ወይም ለእንዲህ አይነቱ ድምዳሜ ልባቸውን ሙሉ በሙሉ ያልሰጡ ተንታኞችና ባለሙያዎች ይናገራሉ ማንም ቢሆን ደግሞ የሌላኛውን ጥቃት አድራሽ መለያ ወይም ኮዶች ቀድቶ መውሰድ ይችላል ባይ ናቸው በአንድ የግድያ ወንጀል በተፈጸመበት ስፍራ ላይ ያል እንደተገኘ ጂን ወይም ዘረመል አይደለም ፍንጩ የሚሠራው የኢንተርኔት ወንጀሎች አጠራጣሪ ወይም አከራካሪ አይደሉም የሚያስብል አንዳች አጋጣሚ የለም ባይ ናቸው ሮዝማን የማስረጃ ጉዳይ እንደ ሁኔታው ተለዋዋጭ እንደሆነ ይናገራሉ ምን እንደተፈጠረ በፍርድ ቤት ፊት ቀርበን ልንናገር የሚያስችለን ማስረጃ የለንም ይሁን እንጂ ለመከራከሪያነት ሊቀርቡ የሚችሉ በርካታ ጭብጦች አሉን ሩሲያውያኑ ዲሞክራቲክ ፓርቲውን ብሔራዊ ኮሚቴ ሰርገው ገብተው እንዳጠቁ ግን ሮዝማን አይጠራጠሩም